ልንስማማ ነው የመጣሁት። እንግዲህ ያ አሰልጣኝ መምህር ነኝ። እንግዲህ በሞርትና ጅሩ ወረዳ እውነት በጣም በሚገርም ሁኔታ ማለት ካገባቡም ካቀባበላቸው ጀምሮ እስካሁን እስከ መጨረሻው ሰዓት እንግዲህ አሁንም የእግር ኳስ ጨዋታ አለ እና በእውነት በጣም ደስ የሚልና እኛን የሚያስደስት የሚያረካ አቀባበል ያደርጉልን ከመጀመሪያውም ጀምሮ። ከዛ ከተማው ጋር በተያዘ በምግብ ዙሪያም በማንኛውም ነገር ምን አነሳችሁ በሚል ሁኔታ የተሻለ ነገር ማለት ከተለያየ አካባቢ ከተለያየ ወረዳ እንደመጣን አይነት አድርገው ሲያስቡ እዚሁ እንደኖር አይነት ህዝብ አድርገው ጥሩ እንክብካቤ ነው ያደርጉልን። ምግብ ቤትም ቢሆን እስካሁን እዛው ያለን በምግብ ቤት ነው የምንጠቀመው። ምን ቀረ፣ ምን ይጨመር፣ ምን ይደረግላችሁ በሚል ሁኔታ ማለት ነው። በኳሱ ዙሪያ ስነሳ እውነት በቃ ከስከዛሬው በተለየ ፌር በሆነ ነገር በጣም ደስ በሚል ድባብ ባለው እስከዛሬው ዋንጫ ምናምን ነበር። አሁን ላይ ደግሞ ሜዳሊያ ከወርቅ ጀምሮ እስከ ነሐስ ድረስ ባለው ሁኔታ ነው የሚከናወነውና በጣም ደስ የሚያሰኝ ነው። በሁለተኛ ላይ ያነሳው ማለት ከሁለት ሰዓት ጀምሮ እስካሁን ያው እንደምታዩ አሁንም ጓንት አርጌ ያለሁት እያጸዳን ነው የምንገኘው። ያን ያነሳሳ ምንድን ነው ማለት እንደ ሰውኛነት አንድ አካባቢ ላይ የሆነን ነገር ጠለብትሄድ ተለማጅነቱ ማለት አሁን ስፖርት ሲባል ምንድን ነው ቢያንስ አንድ ሰው ከአንድ ሰው ያገናኛል። በዚህ አንጻር ስታየው ምንድን ነው ምክንያቱም ለምሳሌ እናንተ የማንተዋወቅ ከሆነ ያን ነገር ሪስፖንድ እንዲያደርግ ያደርግልሃል። እርስ በርስ እንድንተዋወቃል ስለ ጽዳቱ ተወያይተንበት ተመካክረን ከዛ አካባቢው ላይ የሆነ ነገር ትዝታ ጥለን ብንሄድ ምክንያቱም ይህ ሲለመድ ምንድን ነው ከዚህ ወዲያ ላለው ሌላ ወረዳዎች ላይ ብንሳተፍ እንደዚህ አይነት ነገር ካለ ለዛ አሪያ ይሆናል ብለን አስበን ነው እንግዲህ የተነሳ ነው። ቲሙ ምናልባት እንደሆነ ተጫዋቾች ፐርፎርማንስ ላይ ዘንድሮ አመጣቸው ተጫዋቾች ላይ የዛሬ 2 አመት ከነ ጥቃታቸው ከማግኘታቸው ያና ውድድሩ መዘግየቱ ማለት ይሄ ተጽዕኖ ይኖረዋል። ግን ይሄን ተጽዕኖ ለመቅረፍ የምታደርገው ምንድነው የውስጥ ሊግ መኖር አለበት። በየወረዳው የውስጥ ሊግ የሚኖረው ምንድነው ለምሳሌ በየመስሪያ ቤት አሁን የመስሪያ ቤቶች ራሱ ሊኖር ይችላል። በመስሪያ ቤቶች ሲኖር ምንድነው በመስሪያ ቤት ያሉትን ራሱ ማበረታታት ይገባል። ከዛ የውስጥ ሊጎች አሉ ማለት የልጆችን ስትሪንግስ ወይም ያላቸውን ችሎታ እምቅ ችሎታ እንዲያወጡና የተሻለ ነገር እንዲሰሩ ማድረግ ይችላል። እና አንተው ጋር ነው እጅ ላይ ነው ያለው ያ ነገር ልልፈልገ ነው። እና እንቅስቃሴ ማድረጉ አይከፋም። በመንዝማማ እንግዲህ የመረብ ኳስ እኛም ሻምፒዮን ሆነን ነው የምንሄደው እና ደስ ብሎን ምክንያቱም ያንን ደስታችንንም በሆነ ነገር ሐሳብ አይዲያ እናፈልቅ ተብሎ በጽዳት እንግዲህ ከጧት ጀምሮ እያየን ነው በዛ እናከናውን ነው እየተንቀሳቀስን ያለን። እሺ አመሰግናለሁ። እሺ
chocolate.